ببزو فتنوش مهل اندور كتفتنو يهدتو اند انقو تشرارفو يانس اوارقو يتسفاو قول لاتوش يمچال اندبتوش بالا رأي والتاتوش يمكارو بات ينانتو يچالوت پروگرام سلام تينا استلن ود تملكاتو تشاچن يچالوت پروگرام اچن جمروال پروگرام بممرات ابراچو يمكو يو اني نگستمول جيتانين زاري دمو اند تالاك انگ دايزن لاتو كاربنا انگ داچ كوندنا متا እንኳን ደህና ቆየሽ። ራስን እስቲ ለተመልካቾቻችን አስተዋውቀልን። ናሁም ገብረ ኪዳን እባላለሁ። የሥራ ፈጣሪ ነኝ። ሶ የመፍትሄ ነጋዴ ነኝ። ይሄን ነው ብሎ። ትውልድና እድገት ምን ይመስላል? የት ነው የተወለድከው? አዲስ አበባ ነው የተወለድኩት። አዲስ አበባ ነው ያደኩት። ሶ እድገቴ from poor family ግን ያው ቤተሰቦቼ በጣም በተለይ እናቴ ጠንካራ ሰራተኛ ናት ስቲል ጠንካራ ሰራተኛ ናት እንትን የለም ማይ እንትን ጭንቅላታችን እስራ መናቅን እንዳያቅ ሆኖ ነው ያደግነውና working hard making money በቃ መስራት እና ማግኘት በተቃራኒው ደግሞ አባቴ ደግሞ ተቃራኒ ነው የክብር ሰው ነው እኔ ያለው ልጆች አይሰሩም እኔ ያለው እንደዚህ እናምን ሚል ፋሚሊ እሱ ደግሞ እንደዛ ነው ሶ ከልጅነቴ በእንደዚህ አይነት ሞቲቭ ውስጥ ነው ያደግኩት በራስ ማድረግ የሚል አይነት ሁኔታ ውስጥ ሶ በእንደዚህ ነው እድገቴ ያን ያህል ጎበዝ ተማሪ አልነበርኩኝም ዝም ብሎ ተማሪ ነው ዩኒቨርሲቲ ስገባ ነው ጉዳይ ብዬ ላይክ መቀጠል የቻልኩት ሶ ወጣትነቱ ወይም ትውልዱ እና እድገቱ ይሄንን ይመስላል ብዬ ነው ማስበው ተማሪ የሆንኩት ባህር ዳር ዩኒቨርሲቲ ነው። ከዛ በፊት ዝም ብዬ ሚዲያ ውስጥ ሚኒ ሚዲያ ላይ ምናምን መሳተፍ ይሻላል ምናምን ሚለንት ነው እንጂ ያለው ይሄ ጉዳይ ስራዬ ብሎ አይደለም የተማርኩት ዩኒቨርሲቲ ስገባ ግን አይ ዲሳይድ በቃ ምርጥ ተማሪ መሆን መቻል አለብኝ ወይ መተው ነው ወይ ምርጥ ተማሪ መሆን ነው ነው ሶ የዛኔ ነው ጥሩ ተማሪ ሆንኩት ወድጆ ስለመማርም ስራዬ ብዬ ስለመማርም አሪፍ ነበር ሶ ባህር ዳር ነው የተማርኩት በጣም ቆንጆ ደስ የሚሉ 3 ውብ አመታትን አሳልፌ ነው የመጣሁት እዛ ደግሞ በምን ፊልድ ነበር ወይም ደግሞ በምንድን ነበር የተማርከው ምን አይነት መጻፍ ማንበብ ትወዳለህ በዚህ አያይዘ ዩኒቨርሲቲ ተማሪ ነጥቆይ ጋዜጠኛ ነኝ የጋዜጠኝነትና ኮሙኒኬሽን ተማሪ ነበርኩ ባህር ዳር ዩኒቨርሲቲ የዩኒቨርሲቲ ሆቴል ላይ በጣም ካልምነስ የበዛበት ላይፍ ነበር ፍልስፍናዎች በነብ ነበር ማነበው እኔ ፈጣሪ ድጋሚ እድል ቢሰጠኝ የዩኒቨርሲቲ ተማሪ ነው መሆነው ብዬ ነው ማምነው አይ ላቭ በቃ እንደዛ ጊዜያቶች ጓደኛ የሚባል ነገር የለም ስልሽ በቃ የለም ጭንቅላቴ አሁን ላለፉት ብዙ አመታት አሁን ነው እንደውም ቅርብ 2 አመታት እንጂ ከዛ በፊት ጓደኛ የሚባል ነገር አያውቅም በቃ ለብቻ መሆን ነው በጣም ደስ የሚል ጊዜ ነበር ሰው በማነባቸው ነገሮች ራሴን በጣም ፈልግ ነበር ሆማ የሚል ጥያቄ ማንኛ እኔ ለምን ነው የመጣሁት ምን ብሰራ ነው የሚሳካልኝ የዛን ይጠይቅ ነበር ከዛ በተጨማሪ ደግሞ የራሴ ነገር መስራትና የራሴን ነገር ኦን ማድረግ ፈልግ ነበር ሶ ድርጅት እንዲኖረኝ ሰከንድ ኢየር ተማሪ ሆኜ ነው ስራ የጀመርኩት ሶ ስወጣ ድርጅት ላይሰንስ ወጥቶ ምናምን ይሄ በኢነርጂ የሚሰራው ሙቭመንት ነበር የራሴ ድርጅት የዩኒቨርሲቲ ሆቴል 3 አመታት ነው ፈልጌና መርጬ ነው ተማርኩት እኔ you know መንግስት እንደሚመድብ እኔ አላቅም ሶ እንደዛ አይነት መጻፍታ ነበርው በተለይ የህንድ ፍልስፍናዎች በጣም ነው የሚመቹኝ ዴብዝ በጣም ገባለው በላይፌ ላይ ትንሽ አልችልም ለምሳሌ ትንሽ አልችልም ስለሽ ቢዝነስ ከጀመርኩ የሆነ ስራ ከጀመርኩ በትንሽ ማወቅ አልችልም በትንሽ መስራት አልችልም ሰው ስወድም በትንሽ መውደድ አልችልም ጥግ ድረስ ነው ሶ የዩኒቨርሲቲ ተማሪ ያለው አነብ ነበር ብዙ ኮሙኒኬሽን ከሰው ጋር የለኝም እና ራሴን እጠይቃለሁ ምንድነው ማነህ ምን ብትሰራ ነው ስኬታማ የምትሆነው ምናምን ሶ በእንደዛ አይነት ጥያቄ ላይ ያለሁኝ ነው አላማ የሚባለውን ኮንሰፕት ማለት ነው ፐርፐዝ የሚባለውን ነገር ፈልጌ ነበርና የሚመልስልኝ ሰው አልነበረም እና አላቅም ምን ያህል ሰው እንደተመለሰለትና አርፋት ኖር ምን ያስቀብጣል ቀበጥ ለምን ትሆናለህ ምናምን
أنا ترات إياك يعني نبرة درجوس نا it's not ترات so براسي فرد دكمة مبتين وموسن so لبز وامت كما برس أبو راسي أغليم ما يقبلوا حسابو شنو السنينو إنوري بروش مس هاي ما نوت منا من ميبال نقدر على نبرة يم سوتش برجت متانا باشو مس عفتنا شون دزاي يا درجو ميل كونسبت مالا هاي مش لين يمني أنا يتككلين يوم ملاش كالة ماغنيت يمت أنا وبيينا ما منونا أخيابيرم ما لهم بلونا غير يلهم نو إيه يعني يقل حسابينه ما بتينه دكمو بس أخيزيله تككلنا بركوين سو هون دك ما اللي لالو ما بتينه هون دك ما اللي سو بنبرين وقتنا أدمي من عمن رسلا كون دزانة برين وركوتي عند فلسفنا وشون بتعملوا موتو سو استعملتو بندزيني على فو يانا جن هوت ماستك على كله بتأم فوكس هذا ركنا برسوس تنامت دريينا بركوين دريينا بركسليش كل جنة تينو يعني سوس يجمر كتيانا برو سو أسرام استامتي منامن هونونو يتجمرو يي ينفرسي تماريم هوني at the same time أستماريو تندو من كاملا بلا مسات قطعنا تمارينا بركوين ودم يالك أسيد عمتو يجمر بهيدا كتر يعني effectiveness يعني قو بس تماري هم هون مات عندك مو يجمر يعني هيدا ونا سو دزانو سو ينفرستيو تو دزيني اللفو كونجو كزينا ببرا دزاب يونا مقلتو بتام دسيلال بيوتك بادي متلو فتانا من دينا ببر يعني نسكي زي يعني نسكي زي اندي تالفكو بيوتك بادي ملو كزي فتانا فيل بزنس ياسب كنت I was 24 هايرا تايم مستعمت من عمن هوني بتقام بقى إيجر هوني ويهونا نقري سرانا من المال هوني سيل بتقام يا عمال أنا بزي إدمي أني بسولي جرمي وست هايرا تايمت هايرا تنياو عامت is the golden age بيجينو مامنو نعم سو هاي بيتلا هاي تايم سلاي بدم وغير لوس راكال سرا زالا لما لمو دا هاي هون البيين وامنا نبت عم دا golden age نو بزاد مي بت عم روى روات نبرا نجن من ميت ساكنة غير اللبرا من يامال بت عم يامال نبت عم depressed نبرك بت عم depressed موكرا لو اي هون لم دنو مي هونو لم دنو دزي مي هونو اين تياكي من لا شيء لو تياكي نبرا satisfied يا لما هون life guiltiness feeling قال ندي بتسارع كونورو من عمن الميل على النزاهة عمتها بتعم هم من البرة شو بيجس وقالونا ما نم ما يردم like actually يراسيم ده مون تنال كسوقا ما قرار من عمن الفلقم ينبرة ينتوت وندم سيتم يقود حاليا ميلانات حسب نينبرة ينا بقى زملاء جنزب انسرا زملاء بقى براس عينة تنتنبرة مهيدونا ميردام ميلم منن بقى بتام كبادا متات نبرو اوفر ديبرست نبروك بزال هيمانو تالبرنيم انا ويتش مين سو املاك قالو اهون مردو يونه متاق يالو يونه باور قالو لك عند ليج ابات وين ناتي نورو روتو هيدو ميالكسبت اكال الله معناتنو انا ني يالبرني انزا متات كباد ناتشو بياسوالو غنزه ماطات نبرو مراب نبرو ፔኑን አቋለው ከሰው ጋር ኮሙኒኬት አለማድረግ በጣም ህመማለው ሶ ለ6 አመት በእንደዚህ አይነት ሁኔታ ውስጥ ነው የኖርኩት ዊዛውት ኤኒ ኮሙኒኬሽን በእነዛ 6 አመታት ኢት ዋዝ ፔይንፉል ሶ ኖሮም ሞቶም አይቻለሁ አንድ እንደዚህ ሲሄድ አይተስተቀያለሽ እንዴ ሶ ኖሮም ሞቶም ውስጥ ባዶ ሆኖ እንደዛ አይቻለሁ ቢኮዝ ስለማላወራ ብዙ ኦብዘርቭ አረጋለሁ እንደዛ አይነት አመታት ነው ያ ታይም አላቅም እንዴት እንዳለፈ ራሱ አላቅም ግን በቃ መውጣቱ ከባድ ነበር ብዙ አስፈሪ የሚመስሉ አሁን ወጥቼ ወይም አልፈው ሳያቸው በጣም ከባድ ነበሩ አስፈሪ ነበሩ በጊዜው ግን ምንም እንትን ምንድን ነበሩ እነዛ አስፈሪ ነገሮች የመጀመሪያው ሰው ምን ቢያምናለው መሰለሽ አንድ ወጣት ሰውን በአጠቃላይ ለምሳሌ 10 ቤቱ ላይ በደም ከሰራ 20 ቤቱ ላይ ወርዝ ያርቀዋል ላይፍ 20 ቤቱ ላይ ከሰራ 30 30 ላይ ከሰራ 40
ከሰላሳ በኋላ ካልሰራ ሰላሳ ላይ ካልሰራ ከዛ በኋላ ዳት ማች ከባድ ነው ይለወጣል ብዬ እንትኑ በጣም ሬር ነው እና በጣም ለመለወጥ የነበረኝን ጉጉት ሆን ብሎ በቃ ነገሮቹ እንዳለ ደግሞ ብሎክ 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 የሚያደርጉ ነገሮች ነበሩ። አንደኛ የራሴ ሐሳብ ነው ችግር የፈጠረው። ራሴ አስበው ማስበው ነገር ትክክል አልነበረ የሚሰማኝ ስሜት because እዚህ ውስጥ ጠደና ሐሳብ ከሌለም በሰው በህሊና ውስጥ ስሜቱ ዛው ጋር ያለው እኔ አልሆነ ምን እንዲነኝ ምናምን ደስ ደስ የማይሉ ስሜቶች እየተሰሙት ወጥሮ ቢሰራ ለውጥ የለው right so ሶስቱ ነገሮች ራሽ አላቃቸውም ነበር አላማ ስቲል አልመለስኩም ያ ጥያቄ ይመስለኛል ለምን ነው ፈጣሪ እኔን እዚህ ያመጣኝ ይሄ መመለስ ያለበት ጥያቄ ነው ብዬ ነው ማምነው በጣም ውድ የሆኑ ህይወት ላይፍስታይል የሚኖሩ ሀገራት ላይ ሰዎች ራሳቸውን የሚያጠፉት ሁሉ ነገር ሞልቶላቸው እቺ ጥያቄ ባለመመለሷናትና why why ለምን ሰዎች ጥያቄ አለመመለሷ ከባድ አድርጎታል። ስድስቱን አመት ልክ ሲደክመኝ በቃ ስራማ ቆምኩ ከሰው ጋር ማውራት ምናምን እስቲ የመጣው ይምጣም ምናምን ብዬ ነበር ቁጭ ያልኩት እና መጨረሻ ላይ ከመርካቶ እየገባሁም ሸጥ ነበር ምናምን ሰራ ነበር ግን ሳትፋይ አይደለም መጨረሻ ላይ መጠቀማቸውን የነበሩት ሱሶች በመሆኑ መሸጥ ጀመርኩኝ እና ነጋዴ ማለት ነው እና ራስሽን መቼም የሆነ ምናስበው ከፍታ አለ እና ራሱን ደግሞ እዛ መሬት ላይ ሲያገኘው ያ ያማል በጣም እና ሰውሽ ደግሞ እንትና ስንት ቦታ ስጠብቅህ እዚህ ጋር ስትገኝ ምናምን ፔንፉል ነው የነበርኩበት አካባቢ የነበርኩበት ሰፈር ወይም ብዙ እድሜን ያሳለፍኩት እነዛን 6 አመታት የነበርኩበት ሰፈር ህፃን ልጅም ሰው ሊኖርበት የማይገባ ነው ብዬ ነው ማምነው። እና በተለይ ልጆች ህፃናት ምናምን ማየት የሌለባቸው መወለድ የሌለባቸው ቦታ ላይ ነው የነበረውና ሰዎች ከምንም በላይ ወጣቶች ደግሞ ለዛ ነው ሰው ተስፋ ቆርጦ ምንም ብሎ ምናምን እየሳቀ ይሄድ ነበርና ለራሴ ምን እለዋለሁ እየሳቁ መሞት አይነት ላይፍ ስታይል ነው ያ ዝም ብሎ ሰው ይስቃል ምናምን ግን እየሞተ ነው ሂ ዶንት ኖው ሲ እየሞተ እንደሆነ ግን እና እቺ ይሄን በጣም ነው መፈራው የነበረው ኦ እዚህ ጋር በጣም አስፈሪ ቦታ ነው ያለው ምናምን እንደዛም ሆኜ ግን አነብ ነበር ሰው የሚያወራኝም ስለሌለ ለምሳሌ አሁን ሰው ቢመጣ ለምን ነው እንደዚህ አክት የሚያደርገው ለምን ነው እንደዚህ ቢሄቭ የሚያደርገው ለምን የምትሏን በጣም ማወቅ ፈልግ ነበርና እነዛ አመታት ከባድ ነበሩ። አላማ ሳይታወቅ እሱን ያከበደው አይነስ አላማውን አለማውቁ ከባድ አድርጎታል። ሰው አለመኖሩ ከባድ አድርጎታል። ገንዘብ አለመኖር በጣም ከባድ አድርጎታል። ሱስ መኖሩ በጣም ከባድ አድርጎታል። ከፈጣሪ ጋር ኮሙኒኬት ሊትራሊ የተለያየ ሰው መሆን ከባድ አድርጎታል። እነዚህ ሁሉ ሲደመሩ ነው እዛ ጨለማ ውስጥ ሊትራሊ አይ ፊል 6 ጨለማ አመታትን ነው ያሳለፍኩት ብዬ ነው የምረዳው። ተስፋ ቆርጠ ታቃለ ከቆረጥክም በምን ያልክ እና ደረጃ እንዴም ደግሞ ምንድን ነበር ተስፋ ያስቆረጠ? ተስፋ መቁረጥ ፈርቼ ነው ማቀው እንጂ ተስፋ ቆርጬ አላውቅም። ምንድን ነበር ያስፈራ? ለምሳሌ እኔ የሆነት እንደዚህ ነው ምኖረው ላይክ የሚቀጥለው እንደዚህ ነው የሚል አይነት ፍራቻ ነው እንጂ በህይወቴ አይ ቲንክ እግዚአብሔር ወይም ፈጣሪ ሰጠኝ ብዬ ደስ ከሚለኝ ነገር ተስፋ መቁረጥ አልችልም እና መተው አልችልም። በቃ ልደክም እችላለሁ እንጂ ማይተው ጉዳይ ነው እና ተስፋ መቁረጥ ድካምና ፍራቻ ውስጥ ነው የነበርኩት። በጣም ደክሜ ነበረ። ቦዲ ዝሏል፣ ማይንዲ በጣም ዝሏል፣ መንፈሴ በጣም የለም። እንደዛ አይነት ውስጥም ሆኖ አንድ ቀን የምትል ነገር ነበረች። እንዴት ኮብቲ አላቀው ግን በቃ አንድ ቀን አለ እንዴት አላቀም። በተለይ የሆነ መፈልጋቸው ቦታዎች ላይፍስታይሎች አሉ፣ መፈልገው ህይወት አለ፣ ልቤ ውስጥ አድርግ የሚለኝ ነገር አለ። እንደሚሆን አቃለሁ ግን ፈራለሁ። የሆነት እንደዚህ ሆነ ነው የምትኖረው? ቢኮዝ እንዳልኩሽ ነው ቅድም ዘ ሪያሊቲ ዓለም ላይ ያለው ሰክሰስፉል ሰዎችን ብታያቸው በጣም 20 ላይ ሰርተዋል፣ 30 ላይ ሰርተዋል፣ 40 ላይ ሰርተዋል። ከዛ በኋላ ኢትስ ሃርድ በተለይ 20 እና 30 እና ያንን ስለማቅ ይመስለኛል እና የአያቴንም የአባቴንም ታሪክ መድገም አልፈልግም። ስህተትን እዚህ ጋር ማቆም አለብኝ። ከዚህ በኋላ ሌላ ላይፍ ቻፕተር መሆን አለበት
እና ጥያቄ ነው በቃ ጥያቄ መልስ የለውም ዝም ብሎ ጥያቄ ብቻ ነበርና ያ ያደክማል which means አንድ ተማሪ ሳይልፍ አልፋልም እንዲሆን አልም ሳይባል ስምንተኛ ክፍል ዝም ብሎ ቢመላለስ ይሰለችዋል ያ መሰልቸት ያ ያ ነገር ነው የነበረው እና ልብ ይደክማል እንደዛ አይነው የነበረው ሶስቱም ገብታ ነበር እንዴት ነበር ያ ጊዜ እንዴት አለፈ አው ገብታ ነበር ሳይሆን ማስተር አርጋ ነበር እንዳልኩሽ ነው እኔ 15 አመቴ ላይ ነው የጀመርኩት because ፋሚሊዎች ውስጥ ወይም በዙሪያ ካሉት በኔ አካባቢ ላይ እንደዛ አይነት ሰዎች ነበሩ ያው ዊሽ አረጋለሁ እና አንድ ቀን ያ አንድ ቀን አይ ዊል ዱ ኢት እናምን አይነት ፍላጎት ነው የነበረው so በዚህ ሰዓት ላይ ለምሳሌ ብዙ ወላጆች ልጆቻቸው የት እንደሚውሉ አያቁም ምን ያዩ እንደሆነ አያቁም ምን እየተመኙ እንደሆነ አያቁም like nowadays ልጅን ከቤት ብቻ አለማስወጣት ነው የቤተሰብ ታርጌት አ ስልክ ይገዛል ይሰጣዋል በቃ ከቤት እንዳትወጪ ከቤት እንዳትወጣ አይነት እና ከሰፈር ድሩዬ ይጠብቀውና ለዓለም አቀፍ ድሩዬ ግን ይሰጣዋል እና ልጅ እንዴት like በቢዝነሴ ሰዎች ይመጣሉ ብዙ ችግር ስለሆነ ሶልቭ እናደርገው የድርጅትም የግለሰብም እና እንዴት ሆነ እንደዚህ ጉዳይ ገጥሞኝ ልጄ ምንም አይሰማኝም ምናምን እንዴት ከልጅ ጋር ኮሙኒኬት ልጅ እኮ ገና አላፈራሁኝም ነኝ ከራሴ ፔን ከሰዎች ኦብዘርቭ ታደርጊያለሽ ኮሙኒኬሽን ላይ ስለምሰራ ያ እኔ ጋር ኮሙኒኬሽን ነበረው አባቴ ጋር የአባቴ ወንድሞች ጋር ምናምን እንደዚህ በሱስ ውስጥ የነበሩ ሰዎች ነበሩ ሶ ገንዘብ ሳገኝ ቀጥታ ማደርገው ነበር ፍላጎቴን ነው ማማላበት ነው ሮቦት የነበረ ሰው ገንዘብ ሲያገኝ ሊትራሊ ሄዶ ነው የሚበላው በቃ እንደዛ ነው የጀመርኩት ቀድም ደግሞ እንዳልኩሽ አንድ ነገር በትንሽ አልችልም በትንሽ ሀብታም መሆን አልችልም በትንሽ ተማሪ መሆንም አልችልም በቃ ኤክሰለንት መሆን አለብኝ ይሄ ለምሳሌ አሁን የቡና ንግድ ራሱ ብጀምር ዝም ብሎ ሻይ ምናምን ትንሽ አልችልም excellent ነው መስራት የምፈልገው so susum ከሆነ I want to be the excellent እና እንደዛ ነበር so መጨረሻ ላይ እንዳልኩሽ መሸጥ ነው የጀመርኩት excellent ሆንኩም በተዋለት ነው በጣም ደስ ይላል እንደ በፍቅር ህይወት ላይ ሲያመጣው ጫና አለ ምንም አንድና ሁለት የለው የሆነ ሰዓት ላይ ጉዳይ አልነበረም ያ lifestyle ግን ጉዳት አለው የሆነ ማሳለፍ ቴስት ሁሉንም ነገር በእድሜው ላይ ነው ቴስት የሚደረገውና ክሎዝ ነበር ከገንዘብ አይኖርሽም ፊዚካሊ አፒራት አረጋም ስሜትሽ ጥሩ አይደለም ቃልሽ ጥሩ አይደለም መንፈሱ ጥሩ አይደለም አንድ ሰው እንደዚህ አይነት ላይፍ ውስጥ ከሆነ እና ማን ሊስብ ይችላል ከማን ጋር ኮሙኒኬት ሊያደርግ ይችላል ኢቭን ሰዎች እኔ ጋር ፍላጎት ቢኖራቸው እኔ ክሎዝ ነበርኩኝ ሶ በጣም ጉዳት አለው ስድስት አመታት ያው ትልቁ ጉዳት ውስጥ ነበርክ ከዛ ነገር ግን እንዴት ወጣ? የመጨረሻው ሞመንት ነው መነግርሽ። ከዛ በፊት በጣም ብዙ የሚያስለቅሱ አይነት ላይፎች ነበሩ። ምንድን ነበሩ? መጀመሪያው እንትን ነው ላይፍ በጣም እንዲቀየር ከፒያሳ ነበር የምኖረውና አሁን ፎቶውን ሳይው እዚህ ጋር አሱ ላይክ እንትን ይያልኩኝ ነው። አዎ ምናምን ይያልኩ። ማል ፒያሳ? አዎ እና ያስጠላኛል ታቂያለሽ ከፒያሳ መውጣት 4 ኪሎ ሄድ ቦሌ ጭራሽ ማልመረጠው ቦታ ነው ከፒያሳ መውጣት ዲሳይድ አደረኩኝና ወለቴ የሚባል ቦታ ሄድኩኝ ርቄ ለምን ቢያንስ ትንሽ ቦታው ሲቀየር ህይወት ቢቀየር ብዬ ነው ያሰብኩትኝ እና አይቀየርም ለምሳሌ አንቺ እዚህ ጋር ቦታ ብንቀያየርና ብትሆኚ ድምጽሽ ይቀየራል እና ብዙ ሰዎች ስራ ቢቀይሩ ቦይፍሬንድ ቢቀይር ምናምን ቢቀይር የሚቀየር ይመስላል እና አይቀየርም እና ነው እዛ ሄጂ ነው በጣም ደስ አይልም ነበር ሶ እንደማይቀየር አወቀ ኦኬ ሶ አንድ አክስቴ ልጅ ነው መጽሐፍ ሰጠኝ እና ማንበብ ደስ ይለኛል ላይክ ሶ ማንበብ አለበት ለኔ አሁን ብትመክሪ ላልሰማ ይችላል ሜቢ ሳነብ ሊሆን ይችላል ሜቢ ቪዲዮ ሳይ ሜቢ የሆነ ነገር ይሆናል እንዲገባኝ የሚያደርገው so መጽሐፉን ሰጠኝ የናፖሊዮን ሂል መጽሐፍ ነውና በጣም ምርጥ ጻፊ ነውሱ እንዳልኩሽ በጣም ሀብታም መሆን ይገባኛል ነው so ያንን ዲግ አደርጋለሁ እና የሰጠኝ መጽሐፍ ላይ የሆነው ቻፕተር ላይ ሰይጣን እንዴት እንደሚሰራ ያወራል
واحد نیال کتی آن یزانی نیال کش همانو تلب بریم آن ب personally دیگ مارک جمر کوی how it works لمسالی گنزابیلی لوسو کو فلگونی لیلو انجی how many works بلون کوام گوگل ارگم سلکولای right the silly thing سلکولای کواله سو آنی بات آمک ایرا فلگالو سو سانه با ورک اتیجینو مانه با نیال کش تن شالشل بات آنو دیگ مارکو سو یه میسر عبت نمگر نوشی که در رکوتی نه یه مردم راو سوچ تو ات لمن اندمین نسکالگا چوایا کمیله حالا کم بزو سو هی فیلز سرالی هید هی فیلز تمرت بیت و یهونه گوده گنازل لمسالی تینا تصدون نیم منشیم ادمی تصدون کاتلانت نه زاری زیلای سندم دا لمن دنیم ات آهود انگدا بیتی کرد لمن ات یک کیده بعد اگه دل مات ایک نه وانه نه لمن What's your why میل مس آفالن لمن بدام مرت کنسرت نه What's your why نه My why بدام یه نت دنیا لمن تو نزاری این دزی هانو نه یام مت آفسانه باند دنیا هی لمن این دمینورو آیا کوتهم هی لمن آیا کوتهم سیل بدام بتل کنور رایت یاد در رکوت Because این ورزشی تماری هنگی نیت ایک کوت استیل آلت مللشن Almost سواد تامت منامن هونو تال مالات نهیتی یاکی بچه لمن دنیم تاخد میل یاکی سواد تامت سایم ملس. Okay, this is the problem. کازابست اماری ایفرال لویلان ایفرال نه سنس. بیزنس لام جمر تو ایفرال ریلیشنشیپ ایفرال منامن ایفرال. اینی رو مال فرام. بهی وقتی مال چلو نگر تصفام اکرات اند مفرات. یه نه یهونه ساعت لی سگات انتن منامن نو ترتشیه. اندیلی کتلو منامن این نتنونجی بک انتن بلو آو یللم سو اینن منم انتنال لمسال ایرو به حال کوینس رابط سرابتی بک ایگ ایگ وانی میهونه اینجیم نو راب اینی فراشین شد چاقالو بیکرایت اچی لمن لاین متنیم سو کلی لاک آن میشه تو وایت که دو بیاس فراش لای تیان فراشین شد چی نه لبس ماسک میچام شانتاله نه کج میاس بیاگال Right? Mana mesti hilal. Seraga communication, like tuat harf desh tu gebelis. Lemsali sahut agat rosi sera, mak gebello mau jallo. Ani berasa ini masrat felgallo. Anda dalam mayon. Anda tak mak orang tak lebih. Ikerah, ainat hibeka. Risk kualo, bikiral, mak gebal, mana mana. Gim abek alfaram. Bzu ya mukar kuat cunak guru jallo, frat jallo mak refrasu. So مز آفولای بذم دیگه اوت هدر رکوی، okay. So کذاب تر ماری لیلا بذم یه دنگت اینگن the shocking part. سوسنده تکامالو سوچن لمسالی فزز دنزز منامنیلا right. بزودات نهایدش بتهیو کو. یلبسال کنجو منامن. گن یهونه نگر علبت سگات علبت یهونه بکا. اسم سلونه مینورو. من اصلا میدونم چی بود. کامد ات ولی بذم سیگاران تا کامد بذارلو ایزنی ترانسمیتد و هنالو سوچ لی بذانه گل بذار چی دکمال بذوی از سوالو گناهیش رو نه یدکمال لب بولای نمادکمو بکار This is my problem I find my problem now I decide بکام کامد لبی because life اینو دوالو نه همینو دوالو بکه اینو گوده و مالت نکو This is the problem so تزیلیات ولی تیگی اینا برم منورو ماتانو علبه لهم نورک اتنا اسکریبی تو منامیجی نهی شامد نو تنکاراگونه because most people focus اچن منه چگرات چلیم نتنکاراگونه نف نگر نیز آف کتیم ورکی هونه نگر علیه هلا چنم مالیم مشاش علیه لبت آن دنیا فتاری اللہ ولی تنیا سوس سوس تنیا وک اسکریبی تو ورو ورکتیم بکه حالا تو نو مسیره هیال لب باچو فوکس هدر رکوین مجبور میره که اگزایبر گانه تارک آلکل تلف میره کلیو برهان لینو منوری جمر کود حالا تیغ سوسنو سو مای ترینگ پوینت مت آفونو چه گرین آو کود فوکس هت آهود تو لیترالی اکشن استنیگ باودی بکه بات آمن دیت نبره بی ناسوستک آلکانی لایو تو نبره بیی مالاکو ناسو آهونی اسفل قلب بیاس وارلو You know, back on you. So stick out. Hello, Zaybaka. And I'm busy so much on social media. I contact you.
አትናሆም G7 ነው ላይክ ቴሌግራም ላይ ብዙ ሰዎች ኮንታክት ያደርጋሉ ወንድሜ እንደዚህ ነው ያለበት እና እንዴት ይቀር እሱ ቃላል right አንቺ እኔ ላንቺ ባስብ አይሆንም ነው አንቺ ማለት አለብሽ እና በዛ ኮንታክት ያደርጋሉ ግን አይሆንም በቃ ሰውየው ራሱ በቃኝ ማለት መቻል አለበት ሰነፍ ተማሪ ከሆነ በቃኝ because እኔ የኮሬጅኩ አልፈይቃ ቃለው ዩኒቨርሲቲ ሲገባ ግን እንዴ አንድ አይነት አልጋ ላይ ተኝተን አንድ አይነት ምግብ በልተንና አንድ አይነት ሰውዬ አስተምሩን አውርቶ ዲት እና ይይገባኛል ሜንታሊቲ በቃኝ አልኩኝ ሶ እግዚአብሔር ረዳኝ ጊቭ አፕ አደረኩ ሰው ተስፋ መቁረጥ አለበት በያስባለው ዘራይት ቦታ ላይ በቃ ይሄን አልችልም በቃ አንተ ያንተ ነህ ይድርሻ ሁሉንም ምን ይችላልው ብዬ ይመስለኛል ትልቁ ችግርም የተፈጠረው ሶ መስጠት ያለብኝን ሰጠው የኔን ሐላፊነት በጣም ተግባር ውስጥ ነበርኩ በቃኝ የሚለው ቃል እምነት ያመጣል በጣም የሚለው ቃል በቃኝ ሲባል ሰው እድል ያገኛል ኮሚትመንት ይጀምራል በቃ ከዛ ይፈልገው ማሳካት ይችላል ለኔ ማንንም ሰው ይፈልገው ማሳካት ይችላል ብዬ ነው ማምነው አሁን በምን አይነት ህይወት ላይ ትገኛለህ አግብታል አሁን ደስ ይላል ስቲል ኮ ቻሌንጆች አሉ ተረተሽኛል እኔ እንደውም ከሱስ ከወጣው በኋላ ሰው አሁን ሉጣ ምናምን ሲለኝ እርግጠኛ ነው ግን እላለሁ ለምን መሰለሽ ሱሰኛ ሆኖ ሰው ገንዘብ ላያጣ ይችላል ከተውኩ በኋላ ገንዘብ ያጣውባቸው ጊዜያቶች አሉ እንዴ የዛኔ ገንዘብ ያላጣውኝ እንዴት አሁን አጣለሁ ይሄ ራሱ ሌላ ሜስ ውስጥ ይከታል ላይክ ዝግጁ ነው ወይ ትቶ ለሚመጣውን ሪስክ አሁን በጣም ደስተኛ ነኝ ከዛ በኋላ የመጀመሪያው ያደረኩት እድል አገኘሁኝና ትሬንድ ሆንኩ አላማዬን ማግኘት አለብኝ ሶ አላማዬን ያገኘሁት አሁን ምን ኖርበት የህይወት አላማ አለኝ ገንዘብ የፈለገ እዚህ ጋር ቢዘንብ ማላየው ነገር ነው አላማዬን ነው የምከተለው ሰዎች ስፔሻሊ ወጣቶች ራሳቸውን እንዲያውቁ ከፈጣሪያቸው እንዲታረቁ ምክንያት መሆነ this is my life ሶ ይሄን በመሰራው መንገድ ላይ መፈልገው በሙሉ እየተሟላ ይሄዳል so እነ ነው መሰራው የሰዎችን ችግር ነው የምቀርፈው የድርጅቶችን ችግር አላማዬን ካወቁ በኋላ ኦልሞስት አሁን 2 አመት ሆነ በእንደዚህ አይነት ላይፍ ስታይል ኦልሞስት ከ50 ሰዎች በላይ ምናምን የሥራ ዕድል መፍጠር ችያለሁ so አይሽ ለውጥ አንድ ሰው ሲለወጥ በልቶ ማያቀው ልጅ ሲለወጥ 50 ሰው ሰርቶ ገንዘብ እንዲያገኝ እንጀራ እንዲበላ ምክንያት መሆን ይችላል ገና በደብይ ገና ሚታየኝ ለኔ እንት ነው 50 ሰው አይደለም ሶ ለ50 ሰው ሰርቭ ማድረግ ይችላል ነው ሶ ማንኛውም ሰው ችግር ያለበት ሰው በሙሉ ስፔሻሊ ወጣት ላይ ትኩረት አደርጋለሁ እኔ ይሄን ፈልጋለሁ እንዴት ማድረግ እንደምችል አላቅም ሶ እኔ ጋር ሶሉሽን አለ በብዙን ሆነ ነው ምን ሰራው ነው ይሄንን የሚፈልግ ሰው ነው ላይክ ይረዳን we are making a money ሱም ሰው የሚፈልገውን ላይፍ ስታይል ይኖራል ከኢትዮጵያ ውጭም ሰራለሁ ሶ በእንደዚህ አይነት ህይወት ነው ያለሁት በጣም ደስ ይላል አላማን ማግኘት ምን ሰጠኝ እረፍት ሰጠኝ እና አላቅም አሁን ምን ያህል ወጣት ምን ያህል ሰው ልቡ ረጋ ያለ ነው right ሰላም ይሰማዋል ወይ ልቡ ላይ ኒንጃ እኔ ያ ነገር አሁን አግኝቻለሁ you know this is my life በቃ ይሄ ነው ቦታዬ አላማን ማግኘቴ አንድ ፎከስን እየሰጠኝ ነው በቃ which means ለምሳሌ 10 መኪና ቢደረደር የራስን አንዱን መረጥ ይባል በቃ you know ይሄ ይሆን ያላገባ ሰው እቺት ወኔ ለምን ስለዚህ ወኔ ለምን ስለማን ይለለ ኖ አሁን አይደለም ነው በቃ ይሄ ነው የኔ ህይወት እና በጣም በፍጥነት እና በርግጠኝነት ማድግበት ቦታ ላይ መፈልገው ቦታ ላይ የሚያስቀምጠኝ ትራክ ላይ ነው ያለሁት ያ ሰላም እርጋታ ሰጥቶኛል ቻሌንጅ በስቷል ግን ያለፍኩት ነው ያለሁት እስከነሞት ድረስ ቻሌንጅ አለ ምን አይነት ስሜት ይስማሃል እንደው አሁን ውጪ ሄደህ ይሄንን ስራ ስትሰራ እንዲሁም ደግሞ እነዚህ ሁሉ ሰራተኞች ባንተ ስር መኖራቸው ምን አይነት ፊሊንግ አለ ወይስ ስሜት አለ ላንተ being proud life እንትን ነው እኛ ምን ሰጠው ትርጉም ነው ብዬ ነው ማስበው በጣም ደስ ያለኝ ሞመንት አንዴ ኢንተርናሽናል ስቴጅ ላይ ነው እና ስታንዳርድ ባንክ መጥቶ ምንድነው ለውጡ ምክንያቱ የሚል ሴሽን ነበረ እና
ماي جاد يهونج سفر لي تجروت ينورولج لك أسيك أير لونو لأفريكا وتأتوج رايت يهونج تسفا مستدي تشل لك and they know like Sheraton number the event na abroin yena berut wotatoch betam bekandit lebelish wotat dezanu menor yallebet betam fast nacho minorut life style yasdesetal gena jemari neberku kenesu ga andandu kadmi yansal keni andandu tilik no gen worz yaregal dino bek dino menor miyasbel life su rasu gulbet isetal na betam desmil igebanyal igebanyal dino gena gena ahunum gena no by the way سلام ساسو ادرسكم teamwork now زيوني يتم بات يتم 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 because zorr bilan tarikachinen kayeno miyasferra neger alle illam mellamet kaluna bestekar meqayar allebet so yanen yanen meqayir selamfelgno na entin isetshal energy isetal ahun min gebay southlandna kalserra zare ayserra zare kalserra nega ayserra energy yelloma selezi lout kazare no mijem yes ahun ahun sibba bizu sewoch indi ahun izi arle indi allot نا يتعال زي كذا ميجي أمبرا ده مثالي لو تمبرم أنت ال somebody شاجع سايجود أوكي ده قاعد مياسب كود عندك أن ألكوي زين بلاش هارلم قاعد تانيه هون شو وين مزيد لي ده قاعد مش حاسب شو سو من فلقون لايف ده قاعد مو ماسب سران سو ده قاعد مي ماسبهم جنزب ساقين غزوالو ده تاولو يا جسوالو ሀብትም ከሆነ ደጋግ የሚያስባሉ እሱን አሳካለው ነው ደጋግ የሚማደርገው ሐሳብ ተግባር ውስጥ ይከተኛል እኔ አይደለም ተግባር ውስጥ ምገበው ሐሳቡ ተግባር ውስጥ ይከተናል እና ብዙ ሰው ግን ሳያስብ ተግባር ውስጥ ስለሚገባ ነው ችግር የሚፈጠረው ለምሳሌ ሰው ስፖርት ይጀምራል ጸሎት ውሃ መጠጣት ስፖርት ለምን ያቋርጣል ሳያስበው አክሽን ላይ ስለሚገባ ነው ና ላይፍ መቀየር አለበት ሶ የት ነው የምደርሰው እሱን በደንብ ማሰብ ቀድሜ አስተሳሰባችን ነው yes ሐሳብ ሰው እንዳሰበው ነው የሚሆነው እንደሰራው አይደል በጣም ወጥረው የሚሰሩ ግን ምንም የሌላቸው ሰዎች አጣቂን ዓለም እኮ በጣም በሚደክሙ ግን ምንም በሌላቸው ሰዎች ነው የተሞላቸው right ለምን ሲባል እዚህ ላይ የለም ሰው ላለው ይጨመርለታል የተባለው in hand አይደለም ምንድነው ልቡ ላይ ሐሳቡ ላይ ያለው اني بدهم حابت على انا بقى ادلون ادلو شي متال يزاني ترتشين ريسكي متال تشالنجي متال سو تغبارو مولو لايف ستايل كيرال مولو لايف ستايل يامنه سو نو ميشارو حساب يالو سو نو ميشارو سو بذلك هي هي هين تريند ماوك مشال على بت انجي طافانتا ميبال نغير انا عالم انا عالم ያው እንግዲህ ቻሉት ፕሮግራማችንም ዋና አላማው በብዙ ፈተና ውስጥ አልፈው ስኬታማ የሆኑ ሰዎች ወይም ደግሞ የስኬት መንገድ የጀመሩ ሰዎች ለሌሎች አርአያ እንዲሆኑ እንዲሁም ደግሞ ተስፋ ቆርጠው በቤታቸው ያሉ በሱስ ውስጥ ያሉ በብዙ መንገድ ውስጥ ያሉ ደግሞ እነዛን ተመልክተው ከዛሬ መነሳሳትን እንዲጀምሩ ማድረግ ነው። እና አንተ ለነሱ የምታስተላልፈው መልእክት ካለ ለወጣቶች አሁን በቤት ውስጥ ተስፋ ቆርጠው የተቀመጡ አሉ። ልክ አንተ ድሮ ትሮርባቸው እንደነበሩ ህይወቶች በሱስ ውስጥ ያሉ አሉ። በብዙ ፈተናዎች ውስጥ ያለፉ ያሉ ወጣቶች አሉና ለነሱ ምን አይነት መልእክት ታስተላልፋለህ? የሚፈልገውን በትክክል ካወቀ አሁን እኮ ላይሆን ይችላል። ለምሳሌ አሁን ዜሮ ላገኝ ይችላል ትምህርት ቤት። አሁን ወድቄ ሊሆን ይችላል። በቃ ይሄ ነው መጀመሪያ ማመን። በቃ አሁን ወድቄያለሁ። ኦኬ ተሳስቻለሁ። አዎ በቃ ተሳስቻለሁ። ከዚህ በኋላ ግን እቀይራለሁ። እንዴት አላቅም ግን መቀየር አለበት። ሶ የመጀመሪያ መቀየር አለበት በቃ ከዚህ በፊት የፈለገ ፓስት ሂስትሪው ሙሉ ጥፋት ቢሆን በቃ ሆኗል ከዚህ በኋላ ግን መቀየር አለበት ሶ ዘ ራይት ፐርሰን መጀመሪያ ማግኘት ተረርተሽኛል ለምሳሌ ምርጥ ትዳር እንዲኖረው የሚፈልግ ሰው ምርጥ ትዳር ያለውን ሰውዬ ነው ሄዶ ማግኘት ያለበት እኔ ፋይናንሻሊ በጣም ስለምፈልግ ፋይናንሻሊ ኢዱኬትድ የሆኑ ሰዎችን ነው ፎሎው ማረገው እንጂ አባቴን ሰማው አለ
فولو ما درجو سؤال يانن مايت إيه قلبت موتات بتشاسه هون بتجابي وبوتا موتات ما درسنا يا ما درس قلتي لمسالي كذي كينيا كمنامن سو بوهنا دو أمين ساوث أفريقيا لما هي دي سددال أنا بزي أقطعش أبلي لقطعش أبي هيد عند ما درس كون يتسدد كون of course قن من قدون سطوتال لا دقامي شيء ملش نمي موتا وايد بس هي دادل مساساتون سياق بق أزاقا أنتني لال بق of course سلزي كوديهو تككلن يابوت هلين يالوت وي على ما هون ماوك من تنو زنبلو مسرات كوير اللم ساتسفاكشن لون إن دوم بياس والو يسو بوت هانو ميزو يسو بال نمي أغبوت يسو ميست نمي أغبوت because يني عدل لما right يني يهونون نگر فلقو ماوك بتالي عالمان ماغنيت هذا منغ تراك يكن روچو يجمرال فتنو تيجمرال أسرين دين ديال بك هينو بك بزيلينو مروتو so effectiveness يجمرال energy جمرال قلبتي جمرال أميرا داسهو بتعام بزوي مدال بزامن قر ليسانو هال سلزي واريبر أهون دك موت كوهنا ما ننجاو موتات ما ننجاو مسو it's okay إيه تما ربتناو لما معرفك عدن ياكو هنا أني أهون على ما ينسان أقرشكو راسيني على أبوكو بتكيزي سلانة برنو أهون سووش راسات شون اندي أوكو مكنياتي وانكوت كفت أريغا تتقال تشي سلانة برنو كفت أريغا تشوغا يشي أهون يتقو دابت يالو سهو إيه تما ربتناو right لما سالي كسر كبلو راسون ليلو أنا قرست ميكات وتأثال يجنز بتمرت بيتكو يلا ألا تمرت بيتو جايز تمرو life and design متاستمرهنو so educated مهون مزاجات كفت مهون تكلين يوم باز ماليات بزالي مهيد still the مودك زغجمون النسالو مالت انا تسفا بدن بيسفل قوال like عند تاريك بجال انقرش زي لاي سلا تسفا كورونا يقرب جيزي تاريك نو كورونا ها like COVID انتنسي كينيا وست سوات نو سدست لجي نبرات النات نبرج نو هازبند أبات إلم يعني كدي لوك داون نشو عالم بمولو يزاني أنا لجو تشوا مني بلو سوات لج بجاشن هونش أبجو بجي نميس بلو كوارل أنا من دنيا درقه چو دست أقربت أنا ساتن تنبلا وحادرقا دينغايني كتتشبت أنا لجوا شو ذا يفيل يهون أنا قر يدرس عنده هو أنا فيلم يا درجوت بقى كهون كهون نبلا لين كهون كهون أنا شنو سكو وصل على كسال عينو أمي على كسال لا لجوا شو كن أدمي تيجي أمر الله شو عليك بس كهون نبلا له my god سو ندز يا درجوت يسي أنا تصفى قد إيه ثام تصفى بدم بس فلو قال زاري من أمي بلا وين ورمنام بقى يا شيء شيء تين جاي كألج إن هذا لجوا شو أنا أدمي بس فاوست كج أمرج أنا تصفانو صون مشابروم مزروم أنا أتشين أجر أنا يقاسلنا برشنو أنا يوت أو يامنالو سلزي يوم جمرة أنا إهين إنه تنملو بترفع مياكو سوتشالو يعندم باز يالله فتيه لوبت سوتشالو the right person communicate مدرك لمثال يهج قدي تجري بيهون أنا لفتوالش engineer أقول بالهابط بينورين إنجنيرون هي جديد ترى ما ماكرو the right على سنو أنا نعم أنا ماكرو منو دون سون تفاصيل مية أول الزانو أنا منو دون سواد اللي من سنو the right مية أول سون communicate ما درج يتشعلنا وبيس ولو بند زين كده إلي يعلف كبتن personally ما وقف اللي قاله بتهلي اللي جو تشون دزيني قال لي لالو بثري نا إذا يستجمو يقلل تمرتبي توش قام نعمل فايفو تنش دسايلم بس أبى اللي بتحكوا بيله إنه زي سوليوشن فعل قالوا بتماكرين منعمل لميل سودمو تيليجرام أنتنالين يسون كوميونيكيت مع درجي خلال أتناهم جي سبعين نميلونا زهاي كوميونيكيت بيدرج بيكون كوميونيكيت سو بقى يكير بس أبى اللي بت ما تشين دميت أكمش ما تشين دمير داش حتى كم سو كله كن يردانا سو بتأما أنا you know any like cameroona it got thing yalle chi yahona na nahomi indi hono nastel leka wendemochi nacho igel zizim blen tatren no enten yalle no all over the world wendem malen
بهيت كاميرون بكا متنيا بتبوثال بلشي مت ما درب بتبوثال أوبن مهون لما نمسو بتحام بالمهون خست لا يلا طلع جامنا موتات عندي زي مش لين يعني فسفول مهون كفت عريقة بيا هاي ما نوتو بامنا ونجر أني قد جاعد لمي بشرط أنكر الريليشنشيب ينوره يهونا باور الله سون ميسن دانا درجنا منا نهينا نعملات أنكر الريليشنشيب كفت عريقة بينور كونجونا أكبر هني زيد السلام كامس كان أчин بيجان البرنامج كلامنا تعمل كذا أчин برنامج أчин هني مثلا برا سامنت بريلا كدهنا بريلا برنامج تعمل لسان إرمت علم برنامج ويجي لا تشيك أنا كتير هني مستمر جدا أنا برا كسامنت ملكام سامنت.